መንገድ ሰርተዋል፣ ዩኒቨርሲቲ አስፋፍተዋል፣ ኢኮኖሚውን አሳድገዋል ብለው የመንግስት ደጋፊዎች ይናገራሉ። ይህን እንዳለ እንውሰድ። ትክክል ነው። በጣም ትልልቅ ህንፃዎች፣ ትልልቅ ረዣዥም ስፓልቶች ተሰርተዋል። በተመሳሳይ እስከ ዛሬ በታሪካችን ያልነበር አዲስ አበባ ውስጥ እያስገቡ የሚያኮላሽ መስሪያ ቤት አለ። ወንድ ልጅ የሚያኮላሽ መስሪያ ቤት ኢትዮጵያ ውስጥ በህግ ተቀምጦ ወንድ ልጅ ያኮላሻል። ይሄንን ይቃወሙታል? ይሄ ሰው ሆነው ሲያስቡት ምን ይሰማቸዋል? አሁን አዲስ አበባ ላይ ማዕከላዊ ተብሎ የሚታወቅ የማቆያ እስር ቤት አለ። ይሄ ምርመራ እስር ቤት በደርግ ጊዜ በርካታ ሰዎች ስቃይ ያዩበት እስር ቤት ነው። ብዙ የሰብአዊ መብት ጥሰቶች የተካሄዱበት እስር ቤት ነው። በህብረተሰቡ ውስጥ ይሄ ማዕከላዊ የሚባለው ሲነሳ ያ ስቃይ ነው የሚነሳው። አሁን ይሄ አዲሱ የምርመራ ቢሮአችን እዛ ተቀምጦ ያንን መንፈስና አተያይ ባለበት ቢሮ አካባቢ መቆየቱ በራሱ የሚፈጥረው የራሱ ተጽዕኖ አለው። ከዚህ አኳያ መሆን ያለበት አዲሱ ስርዓት በአዲሱ ቢሮ በአዲስ እንትን መገንባት አለበት። ያንን ግን ታሪካዊ የነበረውን መጥፎ ገጽታ መዝጋት አለብን። ዘግተን ሙዚየም መሆናል። እስር ቤት ውስጥ ከ1990 በኢትዮጵያ እስከ 2008 ያለውን 18 ዓመት እንኳን ታስረው የወጡ ሰዎችን ለማየት እንሞክር። ሸራተን የሚባላል ድሮ እንደዚህ አንድ 11 ክፍሎች ያሉት እና አቶ ስዬ ምናምን ነበሩበት የሚባለው 12 ክፍሎች እዛ ውስጥ ነው የከተቱን። ስንገባ አቶ አማረ እኔና ዶክተር አንድ ክፍል፣ ሌሎችን በታተኗቸው እኛ 9 ቁጥር ነበር። አንድ ስዊድናዊ ነጭ ሲሰልል ተገኘ የተባለ ተራራ ውጪ ተራራ እንትን ነው እዛ ውስጥ አገኘ ነው ሳሚ የሚባል የግንቦት ሰባት የአርበኞች ግንባር ምናምን ወጣቶች ካለበል ምናምን ጋር ሲታገሉ የነበሩ ተብሎ የተያዙ ወደ 12 ምናምን እንሆናለን በአንድ ጠባብ ክፍል ውስጥ አገኘዋቸው። እነሱን ወጣቶች ለካ ዜጋ እዛ ነው ያለው። ከዛ በኋላ በፍርድ ቤት ካልቀረብ ስንል በቃ ፖሊሶቹ መርማሪዎቹ እንዳለ አብዛኛዎቹ ትግርኛ ተናጋሪዎች ናቸው። እንዴ እኔ ስራዬን የማይ እንደው በዚህ ደረጃ የእስር ቤትንም ታሪክ ስለማላውቅ ምን ውስጥ ነው ያለ ነው የሚል ሁሉ ስሜት ነው የተሰማኝ። አብሮ ተራ ፖሊስ ደግሞ ከሀገር ከወጣ በኋላ ይህን ይላል። ይሄ ከድብደባ በተያያዘና የቶርች የሚባለው ወንድ ልጅ ላይ ይሄ ብልት ላይ ውሃ የሃይላንድ ውሃ እቺ ግማሽ ሊትር የምትይዝ ክብደት እንዲያመዝን ይሄ በጫማ ማሰሪያ ክር ጫፉ ላይ ተንጠልጥሎ ብልት ላይ ታስሮ አሸባሪ ነኝ በል ላሸብር ስል ብለ እመን ተብሎ የፖለቲካው እስረኛው አዎ ነው ስቃይ ሲበዛበት እንደዛ ሁላ እስከ መገደድ ነው እንግዲህ ምርመራው የዚህን ያህል የከፋ ነው። እኔ እስከወጣ ድረስ መምሪያው የፖሊስ መምሪያ ኃላፊዎች የመከላከያ ሰራዊት የነበሩ ይህን መቶ አለቃ ኮኖሬል የነበሩ በትግል ስራ ውስጥ የነበሩ ነው ያመጧቸው እና አብዛኞቹ ከግንባር ከጦር ሰራዊት ግንባር መጥተው ነው አዲስ አበባ ላይ ቤት ተሰጥቷቸው ወደ ስራው የተቀላቀሉት። የህወሓት ነባረ ታጋዮች ከመከላከያ የተለያየ ማዕረግ የነበራቸው በተለይ ኮሎኔሎቹ ወደ ፖሊስ መምሪያ ውስጥ በኮማንደርነት ደረጃ ተሹመው አዲስ አበባ ውስጥ የፖሊስ ኃላፊዎች ሆኑ ነው የምትለኝ? አዎ በትክክል አስሩም ክፍለ ከተማ የፖሊስ መምሪያ አዛዥነታቸው በእነሱ ስር ሆኖ የቀድሞ የነበሩት የፖሊስ ኃላፊዎች ወደ ታች ወርደው በእነሱ ትእዛዝ ነው እንግዲህ ስራው የሚፈጸመው። የፖሊስ ስራ ሂደት ያለው በአሁኑ ሰዓት እስከወጣ ድረስ የነበረው ሁኔታ ይሄ ነበር። አሁን በሚገርም ሁኔታ በዚህ ዓመት የተፈተ የመኢአድ አመራር አባል የነበረ ዘመነ ምረት የሚባል አክስናት የሚባለው መስጊድ ያስረከበኝ እኔ እሱን አገባላ ላይ የወትን ያስረከበኝ ግን እኔ አይችሉ አምስት የሆኑ ትግሬዎች ናቸው። ተወላጅ ላይ ዘግ የሚፈልገው ሁላቸው ሳይሆን ያንን የሚያደርሱት የሳይኮሎጂካል ይሄ የዘጠኝነት ቅጣቱ ግን በጣም ያስደበግልሃል። የሚሰድቡ ስድብ በጣም ብዬ ነገር አለው ስሚባውን ጥሩ አይደለም በጣም የወረደ ነው። እና እዚያ ውስጥ ላይ ኦሮሞ የለም አማራ የለም እዚያ ውስጥ ያሉት ትንሽ ናቸው። እኔ በኢትዮጵያ ሕዝብ ቁጥር አንደኛ ይመስለኛል። እኔ አሁን እንዳየሁት ወንጀል ምርመራ ላይም ደህንነት ቢሮ ላይም እንዳየሁት እዚያ ማረሚያ ቤት እንዳየሁት በሙሉ ትግሬ
ሰዎች ናቸው ያሉት። ይሄ እዚያ ትግራይ ክልል ትግራይ ያለ አይመስለኝም። እነዚህ ሰዎች እንስሳት አካባቢ ይመጣሉ፣ ሰክረዋል፣ በጣም ከሚገባው በላይ በጣም ጥጠዋል። እና እነዚህ ሰዎች መጡና ሱርቴንን በጣም ከደረሰብኝ አደጋ በላይ ሱሩን አወለቁት፣ ሁሉት አወለቁት፣ አወለቁና ይደበድቡኛል። አዛ በኋላ እኔ ለምንድን ነው የእኛ በእኛ እንግዲህ በጎንደር ሱሪ ያወለቀ ሰው አይገረፍም፣ ነውር ነው። ጥርጥርና ነብስ የገደለ ሰው እንኳን በሚመልስ አባቱን የገደለበት ሰው በሚመልስ እንኳን ሲያገኝ ሰው አንድ ሱሪን አጥርቅ እሸብሃለሁ ነው የሚለው። ሽንቶ ሲወጣ ሲደርሰው ልመታቱና ሱሪን አውልቆ መምታት ነውር ነው በእኛ አለ በጎንደር። እንግዲህ ሌሎች እነሱን አላውቅም። እና ይሄ ይደረጋል። እናንተ እንደ መንግስት ወቅቱ አስቀልጣችሁ ለምንድን ነው ስላቸው አማራ ሱሪ መውለቁ ሲያልወክና በየቦታው እየለፈለፍ ሲያስቸግር ከነ ሱሪያችሁ ማውጣት እናንተ የአማራ ሱሪ ማስወለቁ ማወቅ ሳለባችሁ እንድታውቁ ፈልገን ነው ብለው የተናገሩኝ። እስቲ ደግሞ በቅርብ የመጣችውን ሪዮት እንስማ። ከዛ ወደ ማዕከላዊ ከተጓዘን በኋላ መጀመሪያ ይሄ እቃዎች የሚቀመጡበት እንግዲህ ይዘን ነው ሄድ ነው ትቆያለች ትንሽ እና አሁን መቼ ነው የምትመለሰው ስትል እናቴ አይ ትንሽ ትቆያለች ልብስ ምናምን ድቢያት ይዟት ጥሩ ነው አይነት ነገር አለ ከመሀላቸው። እንግዲህ መሻል ይሁን ምን ይሁን አላውቅም፣ ተያዘ ልብስ ምናም ሄጃለሁ እና እዛ ያ ሁሉም ነገር ይፈተሻል ደግሞ እንደገና። ከዛ የተሰበሰቡ ነገሮች ይቀመጣሉ እንደዚህ። እኔም በጣም በጥልቀት መፈተሽ አለብኝ። ይሄ ሁሉ ነገር ሲሆን ምንድን ነው የሚወስዱኝ ክፍሎች በሙሉ የሚወስደኝ ሰው በትግርኛ ያወራል ከእንትኑ ጋራ፣ እዛ ክፍል ካለው ጋር ከሚመለከተው ጋራ ከዛ ያወራና ነው። ከዛ በኋላ ያኛው እኔን ያው እንትን ባለ አማርኛ ትግርኛ በያዘው አማርኛ እኔን ያወራኛል ማለት ነው። ሚገርም ጥላቻ ነው የሚያሳዩኝ። ከዛ እንደገና ሌላ ክፍል ሲሄድ ለምሳሌ ፎቶ መነሳት አለ፣ አሻራ ምናምን የሚባል ነገር አለ። ወደ ፎቶ መነሳት ሲሄድም እንደዚሁ ትግርኛ ተናጋሪ ነች፣ አገናኘን የሆነ ነገር አላት ስለ እኔ። ከዛ በኋላ እኔ ለምንድን ነው ፎቶ የምነሳው አላወቅኩም፣ ይህን ፕሮሰስ አላውቅም፣ መታወቂያ ልንሰጥሽ የሆነ የጥላቸው። ከዛ ሶስተኛ እንደዚህ አሻራ እንትን የምትልበት እንዲህ የሄድኩባት። ከዛ የሆነ ሰዓት ላይ እንዲህ ዞረብኝ ነገር በቃ የሆነ ነገር ደግሞ እንደዚህ ወቅተው ምን የሚል ነገር ሰማለሁ እና የሆነ ቦታ ይወስዳሉ እንደዚህ ኦኬ የሆነ ቦታ ላይ የሆነ መርፌ ተወቻለሁ ማለት ነው። ትግራይ ነኝ አሁን ያለሁት ማለት ነው፣ ምክንያቱም ሌላ ቋንቋ አልሰማም። እንዳለ የምገባበት ክፍል በሙሉ ትግርኛ ነው የሚነገር። ማዕከላዊ መሆኑን ተጠራጠርሽ? አዎ ተጠራጠርኩኝ። ማለት የሆነ ነገር ሆኛል። የሆነ ቦታ ላይ ማሰብ እንትን ብዬ ነበር፣ አቁሜ ነበረ። የሆነ ነገር ተደርጊያለሁ ማለት ነው። አሁን ደግሞ በ1990 ካፒቴል ተሾመን ያው ይደበድቡኛል። አየ መናገር ያለብኝ ነገር ቢኖር ኖሮ እናገር ነበር። ወደዛ ደረጃ እንድደርስም አልፈልግም። በኤሌክትሪክ ገመድ ነው ምናምን ነው ልብሴን ላይ ነው የወጫጨቁት። ጠዋት የለበስኩት የበረራ ቱታ ነው። ከቤት ሲወጣ የለበስኩት ባ ሞቃታማ የሆነ ወቅት ላይ ነው ግንቦት። ስለዚህ ምናልባት ከውስጥ አንዲት ቲሸርት አድርጌ ይሆናል። ከዛ ውጭ ግን ያንን የበረራ ቱታ ነው የለበስኩት። ግን ያንን የበረራ ቱታ ላይ ነው የቦጫጭቁት። ክፉኛ ነው የደበደቡኝ። ዜን ከዛ ራሴን በምስትበት ሰዓት ነው መልሰው ወደ ነበርኩበት የወረወሩኝ። ስነቃ እዛ የነበርኩ ወለል ላይ ተኝቼ ነው ያለሁት። ኢንተሮጌት ያደረጉኝ የነበሩ ሰዎች ወዳሉበት ክፍል ይዘውኝ የሚመጡት ትግሬዎች ናቸው። ምክንያቱም ሲነጋገሩ ሰማሉ። ሶስተኛ አስገብተው ይሄ ወዲምሩግ እና ታደሰ መሰረት ምናምን ያልኩ ሰው ሲያነጋግሩኝ በመሀል እርስ በርሳቸው ያወራሉ። የሚያወሩት በትግርኛ ነው። ከዛ በኋላ ወስደው የሚያስረክቡኝ ሰው ወደ ምገባበት እስር ቤት የሚጠብቀኝ ሰው ትግሬ እንደሆነ በትግርኛ ሲነጋገሩ ሰማለሁ። ሌላ በፍጹም ሌላ አይነት ቋንቋ የሚናገር ሰው ምንም ተአምር አላገኘሁም። እና በኋላ ወደ አይምሮዬ ስመለስ ራሴን ኩዌሽን አደርግ ነበረ። ዋይ ለምንድን ነው ከመጀመሪያው እስከ መጨረሻው ትግርኛ ተናጋሪዎች ብቻ ነኝ? እንደዚህ ሶ ትግርኛ ተናጋሪዎች ለምንድን ነው እኔን እንደዚህ የሚያደርጉኝ?
የትግርኛ ተማሪዎችን ነበር ተናጋሪ ተማሪዎችን ነበር ሳስተምር የነበረው። ሶ ለምንድን ነው በፍጹም የሌላ ቋንቋ ተናጋሪ ልሰማም አልችለው? እና እዚህ ሲስተም ውስጥ ሌላ ቋንቋ ተናጋሪ የለም ወይ? እና እቺ ሀገር የማን ናት? እቺ ሀገር የትግሬዎች ናት? ሶ የኔ ሀገርስ የት ነው እያልኩ ነው ራሴን ጠይቄ ነበረው። እና በጣም ከፍተኛ ብስጭት ነበረኝ። መታለቃ ጌታቸው ከፕሮፌሰር አስራት ጋር ታስሮ የነበረ 10 አመት ከዚህ በፊት አስሮ የነበረ አሁን ግን እንደገና አስገብተው ብልቱን ያቆላሹት ይህን ነገር ከዚህ በላይ ምን ሆነ ይችላል ነው ነግራቸው። አሸናፊ አካሉ ጥርሱ የረገፈ አሁን ድንዱ ተሰጥቆ የገጠመ ከድዱ ጥርሱ ረግፎ ደም ሲፈሰው ደሙን በካፕ ያደረጉ መልሰው ያጠጡት ነበረ። አሁን ጨርቅና ጸጉርና ካልሲ የተጠቁ ሲገርፉት ነበረ። አብራው የታሰረች ባንቺ ምትባል ልጅ አለች። ባንቺን ሙሉ ራቁቷን አድርገው እሱን እጁና ጉን በካቴና አስረው ባንቺን ደግሞ ራቁቷን አድርገው አስረው አምጥተው እርቃኗን ሆና እሷን እያሉ ይገርፉታል። ያት የእሷ አብራው የታሰረችውን ሴት ይሄ ነው ኢትዮጵያ ውስጥ እየተከናወነ ያለው። እነዚህ የምጠቅሳቸው ልጆች በሙሉ ነገ እድሉን አግኝተው ሊነግሯቸው የሚችሉትም ነው። በሞት የተለዩ መካከል ሙባረክ እድሪስ፣ ኑረዲን እንደው ጊዜውም ሲገኝ ነው በሙሉ ኑረዲን አበበ ውርጌሳ የሚባል ሀረማያ ዩኒቨርሲቲ ተማሪ የሆነ ኦሮሚያ አምቦ ምስራቅ ምዕራብ ሸዋ ተጂ አካባቢ ያለ ልጅ ነው እና አንድ ቦምብ ተወረውሯል ሀረማያ ዩኒቨርሲቲ ተብሎ የታሰረ ነው። ያንን ቦምብ አንተን የወረወርከው ብለው ነው አበበ ውርጌሳን አስረው ሲያሰቃዩት የነበረው። ቪዲዮ እየቀረጹ አዎ ሊወረውር ያለው እያለ ድራማ እንዲሰራ ያደረጉት ልጅ ነው። በጣም የሚገርመው ግን ከአበበ ውርጌሳን እንዲህ ከማድረጋቸው በፊት ኑረዲን የሚባል ልጅ ሀረማያ የተወረወረውን ቦምብ አንተን የወረወርከው ብለው አስረው ሲገርፉት እጃቸው ላይ ይሞታል። ኑረዲን በምርመራ ላይ ሲሞት ሬሳውን አንስተው በገመድ ካንጠለጠሉ በኋላ ኑረዲን ቦምብ በመወርወሩ ተጸጽቶ ሞተ ብለው በቲቪ አስነገሩ። ተመልከቱ እሺ፣ ኑረዲን ተጸጽቶ ራሱን ካጠፋ አበበ ውርጌሳ ለምንድን ነው አሁን እድሜ ልክ የሚፈረድበት? የተወረወረ አንድ ቦምብ ነው። ወርዋሪ ተጸጽቶ ራሱን አጥፍቷል ተብሎ ከተነገረ በኋላ አበበ ውርጌሳ ደግሞ ይህን ተደርጓል። እነዚህ በማስረጃ እኔ እንደው በታሪክ አጋጣሚ ዳንኩ ዛሬ ቁጭ ብዬ ለመናገር በቃ እዛ በሰቆቃ የተተለተለ ሰውነታቸውን ይዘው እስቲ ወይኒ ቤት ያሉ ሰዎች አሉ። አንዱ እንዳው ምን ይለኝ ነበር መሰላችሁ? እኔ ብፈታ ሀብታሙ ወደ ቤት እኮ አልሄድም ይለኛል። ለምን? ምን አደርጋለሁ? ወንድነቱን አጥቶ የተኮላሸ ነው። ለምን ሚስቴን እረብሻለሁ? ለምን ልጆቼን አሳቅቃለሁ? እኔ ወደ አንዱ ሀገር ነው የሚሄደው። ኢትዮጵያ ውስጥም ሆን አንድ ክፍለ ሀገር ይሄድና እደብቃለሁ። ሚስቴ ማግባቷን ካረጋገጥ በኋላ ነው የሚሄደው ልጆቼን ለማየት። የሰው ልጅ ህይወት በዚህ መልኩ ያበላሻሉ። ይሄ ዝም ብሎ ተራ ፈጠራ ወይም ፖለቲካ አይደለም። አንድ ባንድ የፈቀዱልኝ በተለይ በቪኦኤ ቃለ ምልልስ ካደረግኩ በኋላ የፈቀዱልኝ እንድናገር ፍቃድ የሰጡኝን ሰዎች በስም ጠቅሳለሁ። አሁን በእንደዚህ አይነት ችግር ውስጥ ያሉ ከባድ ጊዜ፣ ከባድ መከራ፣ ከባድ ማዕከላዊ ተብሎ የሚታወቅ በደርግ ጊዜ በርካታ ሰዎች ስቃይ ያዩበት እስር ቤት ነው። ብዙ የሰብአዊ መብት ጥሰቶች የተካሄዱበት እስር ቤት ነው። አዲስ አበባ ውስጥ እያስገቡ የሚያኮላሽ መስሪያ ቤት አለ። ወንድ ልጅ የሚያኮላሽ መስሪያ ቤት ኢትዮጵያ ውስጥ በህግ ተቀምጦ ወንድ ልጅ ያኮላሻል። ይሄንን ይቃወሙታል? ይሄ ሰው ሆነው ሲያስቡት ምን ይሰማቸዋል?